ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች እንዲሁም አዲስ ለመጣችሁ እንኳን ደህና መጣችሁ ዌልካም ብያለሁኝ። ይህ ግሎባል ኮምፒውተር ስኩል የዩቲዩብ ቻናላችን ነው። ዛሬ ይዘንላችሁ የቀረብነው የኔትወርኪንግ ወይም የኤችኤንኤስ ኖሌጅ ቴስት ኩዌስችንስ ነው። 25 ጥያቄዎች አሉ፣ ለነሱም መልስ አላቸው። ከመልሳቸው ጋር ማብራሪያ እየሰጠን የምንሄድበት ስታይል ነው የሚሆነው። ለቻናላችን አዲስ ከሆናችሁ ቻናላችን ሰብስክራይብ በማድረግ ቻናላችን ጆይን አድርጉ ወይም ቻናላችን ተቀላቀሉ እንላለን። እንዲሁም ቪዲዮን እያያችሁ በመሃል ላይክ እንድታደርጉ እጋብዛችኋለሁ። ይህ ቪዲዮ በጣም ጠቃሚ ስለሆነ ጥሩ ቪዲዮ ስለሆነ እንዲሁም ለፈተና ለማለፍ ለሲኦሲ ፈተና ማለት ነው፣ ለኢንተርቪው ለተለያየ ነገር የሚጠቅም ኖሌጅ ቴስት ኩዌስችንስ ስለሆነ ለሌሎች ለወዳጅ ዘመዶች እንዲሁም ተመሳሳይ ፊልድ ላይ ላሉት እንዲሁም ለሚፈልጉት ሼር አድርጉላቸው እያልኩኝ አሁን ቀጥታ ወደ ኖሌጅ ቴስት ኩዌስችኑ እገባለሁ። የመጀመሪያው ጥያቄ ኮምፒውተር ኔትወርክ ኢዝ ይላል። ኤ ኮሌክሽን ኦፍ ሃርድዌር ኮምፖነንትስ ኤንድ ኮምፒውተርስ፣ ቢ ኢንተርኮኔክትድ ባይ ኮሚኒኬሽን ቻነልስ፣ C. Sharing of resource and information, D. All of the above። ይሄ ጠቅላላ አድርገን ስናየው ምንድነው የኮምፒውተር ኔትወርክ የትኛውን የሚወክል ነው የሚል ነው። እንግዲህ እንዳዳመጣችሁት ወይም እንደምትመለከቱት ሁሉም ከኮምፒውተር ኔትወርክ ጋር ግንኙነት ያላቸው ኮንሰፕቶች፣ ተግባሮች ስለሆኑ መልሱ ዲ all of the above የሚለው ነው ማለት ነው። ሁለተኛ ጥያቄ what is a firewall in a computer? firewall የሚባለው በኮምፒውተር ኔትወርክ ላይ ምንድነው? A. the physical boundary of a network, B. an operating system of computer network, C. a system designed to prevent unauthorized access, D. a web browsing software። እንግዲህ መልሱ ሲ a system designed to prevent unauthorized access። እንደሚታወቀው በኮምፒውተር ኔትወርክ ላይ እንዲሁም ማኑዋሊ አይታችሁ ከሆነ በኮምፒውተራችን ላይ ፋየርዎል የሚባል ፕሮግራም አለ። ያም የማያስፈልጉ ግንኙነቶችን የሚያቋርጥልን ሲስተም ነው ማለት ነው በኔትወርክ ላይ። ሶስተኛ ጥያቄ how many layers does OSI Reference Model has? OSI Reference Model የሚባለው ስንት ሌየሮች አሉት የሚል ነው። A 4 B 5 C 6 D 7። OSI Reference Model 7 ሌየሮች እንዳሉት የሚታወቅ ነው። መልሱ ዲ ነው። አራተኛ ጥያቄ DHCP is abbreviation of ይላል። A. Dynamic Host Control Protocol, B. Dynamic Host Configuration Protocol, C. Dynamic Hyper Control Protocol, D. Dynamic Hyper Configuration Protocol። መልሱ B ነው። ምክንያቱም D ዳይናሚክ ኤች ሆስት ሲ ኮንፊገሬሽን ፒ ፕሮቶኮል አንድ ላይ ዳይናሚክ ሆስት ኮንፊገሬሽን ፕሮቶኮል ብለን እንጠራዋለን። አምስተኛ ጥያቄ IPv4 አድሬስ ኢዝ IPv4 አድሬስ የትኛውን ይወክላል የሚል ነው። A 8 ቢት፣ B 16 ቢት፣ C 32 ቢት፣ D 64 ቢት። IPv4 አድሬስ ባለ 32 ቢት አድሬስ ነው ማለት ነው። ስለዚህ መልሱ ሲ ነው። ስድስተኛ ጥያቄ DNS is the abbreviation of A. dynamic name system, B. dynamic network system, C. domain name system, D.
domain network service? መልሱ domain name system C ነው ማለት ነው። ሰባተኛ ጥያቄ what is the meaning of bandwidth in network? bandwidth በኔትወርክ ላይ ምን ተብሎ ይጠራል ወይም ምንድነው የሚል ነው። A transmission capacity of a communication channel. B connected computers in the network. C class of IP used in network. D none of the above. bandwidth የሚወክለው በአንድ ኔትወርክ ውስጥ የኔትወርኩን ትራንስሚሽን ካፓሲቲ ወይም የትራንስሚሽን ብቃቱን የሚወክል ስለሆነ መልሱ ኤ ትራንስሚሽን ካፓሲቲ ኦፍ የኮሙኒኬሽን ቻነል የሚል ነው ማለት ነው። ስምንተኛ ADSL is the abbreviation of A asymmetric dual subscriber line, B asymmetric digital system line, C asymmetric dual system line, D asymmetric digital subscriber line. እንደሚታወቀው ADSL ብሮድባንድ ኢንተርኔት ከቴሌኮሙኒኬሽን ኮርፖሬሽን ስናስገባ ለቤታችን ወይም ለድርጅት ሊሆን ይችላል የሚሰጠን የሞደም አይነት ወይም ደግሞ የሰብስክሪፕሽኑ አይነት ADSL ተብሎ ይጠራል ማለት ነው። ይህም ማለት አሲሜትሪክ ዲጂታል ሰብስክራይበር ላይን ነው ማለት ነው። ስለዚህ መልሱ ዲ ነው ማለት ነው። ዘጠነኛ ጥያቄ what is the use of bridge in a network? bridge በኮምፒውተር ኔትወርክ ላይ ምንድነው ያለው ጠቀሜታ የሚል ነው። A to connect LANs, to separate LANs, C to control network speed, D all of the above. መልሱ to connect LANs የሚል ነው። ስለዚህ A ነው ማለት ነው። አስረኛ ጥያቄ router operates in which layer of OSI reference model? ራውተር በየትኛው የOSI reference model ላይ ይገኛል ወይም ይሰራል የሚል ነው። A layer 1 ወይም physical layer በሚባለው ላይ፣ B layer 3 ወይም network layer በሚባለው ላይ፣ C layer 4 ወይም transport layer በሚባለው ላይ፣ D layer 7 ወይም application layer በሚባለው ላይ። ራውተር የሌየር 3 ወይም የኔትወርክ ሌየር ዲቫይስ ነው። መልሱ ቢ ነው። 11ኛ ጥያቄ the set of optimal routers from all source to a given destination from a tree routed to the destination is known as A binary tree, B sparse tree, C sync tree, D AVL tree. መልሱ sync tree ነው ማለት ነው። ስለዚህ መልሱ C ነው። 12ኛ ጥያቄ adaptive routing algorithms get their information from adaptive የሚባለው የሩቲንግ አልጎሪዝም ኢንፎርሜሽናቸውን ከየት ነው የሚያገኙት የሚል ነው። A only from local environment, B only from adjacent routers, C from locally adjacent external routers, D only from external routers. መልሱ ሲ ነው from locally adjacent external routers የሚል ነው። 13ኛ ጥያቄ if router from I to J is computed in advance
offline and downloaded the routers when the network is booted is called A. Dynamic routing, B. Session routing, C. Temporary routing, D. Static routing. መልሱ static routing ነው። ስለዚህ D ነው ማለት ነው። 14ኛ ጥያቄ In hierarchical routing of n router subnet the optimal number level is በሂራርኪካል ሩቲንግ ላይ ለምሳሌ n ራውተር ብለን ሰብኔት ቢኖረው ኦፕቲማል ነምበሩ የትኛው ነው? ተመጣጣኝ ነምበሩ የትኛው ነው ይላል። A log n, B log in bracket n minus 1, C in n, D in bracket n minus 1. መልሱ in n ነው ማለት ነው። ስለዚህ C ነው። 15ኛ ጥያቄ The router algorithm takes the decision to changes the router when router algorithm እርምጃ ለመውሰድ የሚጠቀመው መች ነው? A. Router changes, B. Topology changes, C. User changes, D. Transmission time does not change. መልሱ B. Topology changes ማለት ነው። 16ኛ ጥያቄ A normal flooding technique is example of flooding የሚባለው የኔትወርክ ኮንሰፕት አለ። እሱን አሁን አልናገርም። እሱ ላይ የሚያተኮር ጥያቄ ስላለ ማለት ነው። ኖርማል የሚባለው የፍሉድ አይነት የትኛው ነው ኤግዛምፕሉ ይላል። A multicasting, B unicasting, C telecasting, D broadcasting. ብሮድካስቲንግ የሚባለው የኖርማል ፍሎዲንግ ቴክኒክ ኤግዛምፕል ነው ማለት ነው። ስለዚህ መልሱ ዲ ነው። 17ኛ ጥያቄ In broadcast routing, if router does not know anything all about spanning tree, dash method is preferred. በብሮድካስት ሩቲንግ ጊዜ ራውተር ስለ ስፓኒንግ ትሪ ስለሚባለው ተግባር ምንም አይነት ነገር ማወቅ ካልቻለ ዘን የሚመረጠው ወይም ተመራጭ ሜተድ ከሚከተሉት ውስጥ የትኛው ነው የሚል ነው። A. Reverse path forwarding, B. Multi-destination, C. Flooding, D. Spanning tree. Reverse path forwarding ለዚህ አይነት ጊዜ የሚጠቅም አማራጭ ነው ማለት ነው። ተመራጭ ጭምር ማለት ነው። ስለዚህ መልሱ A ነው። 18ኛ ጥያቄ Sending a packet to all destinations simultaneously is called አንድን ፓኬት ለበርካታ ተቀባዮች ማለት ነው ለሁሉም ዴስቲኔሽን ወይም ለሁሉም ኮምፒውተሮች በአንድ ጊዜ ወይም በተመሳሳይ ጊዜ ፓኬትን የመላክ ምን ተብሎ ይጠራል የሚል ነው። A. Multicasting, B. Unicasting, C. Telecasting, D. Broadcasting. መልሱ D. Broadcasting እንለዋለን። 19ኛ ጥያቄ Which of the following routing algorithm takes into account the current network load? ከሚከተሉት የሩቲንግ አልጎሪዝም በኔትወርክ ሎድ ላይ የሚፈጠረውን ተጽዕኖ በግምት ውስጥ የሚያስገባው የትኛው ነው የሚል ነው። A. Broadcasting,
B shortest path, C flooding, D distance vector routing። መልሱ ዲ ነው። ዲስታንስ ቬክተር ሩቲንግ ለዚህ አይነት ጊዜ የሚጠቀም የሩቲንግ አልጎሪዝም ነው ማለት ነው። ሀያኛ ጥያቄ ፓኬት ዲስካርድ ፖሊሲ ኢዝ ኢምፕሊመንትድ ኢን። አንድን ፓኬት የመጣል ወይም ደግሞ ፓኬትን ያለመቀበል ፖሊሲ በየትኛው ኢምፕሊመንት ይሆናል የሚል ነው። ኤ ፊዚካል ሌየር ላይ፣ ቢ ዳታ ሊንክ ሌየር፣ ሲ ማክ ሌየር፣ ዲ ኔትወርክ ሌየር። ኔትወርክ ሌየር ላይ ፓኬትን ያለመቀበል ኢምፕሊመንትድ ይሆናል። ስለዚህ መልሱ ዲ ነው። 21ኛ ጥያቄ dash is used to validate the identity of message sender to the recipient. A encryption, B decryption, C digital certificates, D none of the above። የዚህ ጥያቄ ኮንሰፕት ምንድነው? እነዚያውን ከቀረቡት አማራጮች ውስጥ በሴንደር እና በሪሲቨር መካከል ወይም ደግሞ አንድን ሜሴጅ በሚልክና አንድን ሜሴጅ በሚቀበል በኔትወርክ ላይ በሁለቱ መካከል ያለውን የዳታ ወይም ደግሞ የሜሴጅ ማረጋገጫ ትክክለኛ መድረሱና አለመድረሱን የሚያጣራው የትኛው ነው የሚል ነው። ስለዚህ መልሱ ዲጂታል ሰርቲፊኬትስ ወይም ሲ ነው ማለት ነው። 22ኛ ጥያቄ when too many packets are present in the subnet and the performance degrades, then it leads to በጣም በርካታ የሆኑ ፓኬቶች ሰብኔት ላይ በሚጠራቀሙበት ጊዜ ፐርፎርማንስ ዲግሪጌድን ይፈጥራሉ ማለት ነው። ስለዚህ ያ ነገር ምንን ያስከስታል? ኤ ኢንጀክሽን፣ ቢ ኮንጀክሽን፣ C digestion, D diffusion። ኮንጀንሽን የሚባል አይነት የኔትወርክ መጨናነቅን ይፈጥራል ማለት ነው። 23ኛ ጥያቄ ታይም አውት ዲተርሚኔሽን ፖሊሲ ኢዝ ዩዝድ ኢን። አንድ ፓኬት ወይም አንድ ዳታ ሲላክ ታይም አውት ሰዓት አልቋል ዳታውን ላለመቀበል ወይም ሴንድ ላለማድረግ የትኛው ላይ ይመሰረታል የሚለው ነው። ኤ ኔትወርክ ሌየር፣ ቢ ዳታ ሊንክ ሌየር፣ ሲ ትራንስፖርት ሌየር፣ ዲ አፕሊኬሽን ሌየር። ትራንስፖርት ሌየር ላይ የታይም አውት ዲተርሚኔሽን አለ ማለት ነው። ስለዚህ መልሱ ሲ ነው። 24ኛ ጥያቄ in transport layer end to end delivery is the movement of data from ይላል። በትራንስፖርት ሌየር ላይ end to end delivery የሚባል አለ። end to end delivery movement ላይ A one station to the next station, B one network to another network, C source to destination, D one router to another router። እንግዲህ ኤንድ ቱ ኤንድ ዴሊቨሪ አለ ማለት ምን ጊዜም ሶርስ እና ዴስቲኔሽን አለ ማለት ነው። ይህም የሆነበት ምክንያት ሴኪዩር የሆነ ኮኔክሽን በሶርስ እና በዴስቲኔሽን መሃል እንዲኖር ታስቦ ነው። አይታችሁ ከሆነ ዋትስአፕ የሚባለው ሶሻል ሚዲያ አፕሊኬሽን ኤንድ ቱ ኤንድ ዴሊቨሪ እንደጀመረ በዋትስአፕ ላይ ኖቲፋይ እንዳረገን አስታውሳለሁ። ያ አንድ ምሳሌ ሆነናል ማለት ነው። ስለዚህ መልሱ ሲ ነው፣ ሶርስ ቱ ዴስቲኔሽን። 25ኛውና የመጨረሻው ጥያቄ
Dash is a simple routing technique in a computer networks where a source or node sends packets through every outgoing link. ከሚከተሉት ውስጥ ሲምፕል የሆነ የሩቲንግ ቴክኒክ በኮምፒውተር ኔትወርክ ላይ ማለት ነው አንድ ኖድ አንድ ሶርስ ፓኬትን በሁሉም ሊንክ ላይ ወይም ደግሞ በሁሉም መስመር ላይ የሚለቅበት ሁኔታ የትኛው ነው የሚለው A flooding, B broadcasting, C multicasting, D unicasting. A flooding ነው flooding ሲምፕል የሆነ ሩቲንግ ቴክኒክ ነው በኮምፒውተራችን ላይ አንድ ኖድ ለተለያዩ ፓኬቶች በሁሉም መስመር ላይ የሚለቅበት ሲስተም ነው ማለት ነው። ተመልካቾች ለዛሬ የያዝነው ጥያቄ ይሄንን ይመስላል። ለቻናላችን አዲስ ሲሆናችሁ በድጋሚ ቻናሌን ሰብስክራይብ አድርጉላችኋለሁ። ይህንን ቪዲዮ ለወዳጅ ዘመድ ሼር አድርጉ። በሌላ ጠቃሚ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።